ሰላም ጤና ይስጥልኝ የዋሪት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የዋሪት ትምህርት ክፍል ታሪክ የሚል ይሆናል እንግዲህ ባሁን ካም በፊት ባስተላለፍኩት የታሪክ ምንነትና እንዴት እንደሚጻፍ ትንሽ ለመግለጽ ሞክሬያለሁ እንግዲህ ታሪክ ሁለት አይነት መንገድ ነው ያለው አንዱ በመልካም ነገር አንዱ ደግሞ በተቃራኒው ነገር ማለት ነው ስለዚህ እነዚህን በተቃራኒውና በመልካምና በመጥፎ ነገር ለመጻፍ ደግሞ የሰው ልጅ አይችልም ማለት ነው ለምንም አይችልም ምክንያቱም ሰው ሁለቱን ነገር ባንድ ላይ አርጎ ማየት አይችልም ጥሩና መልካም ባን ነገር አይችልም ወይ ጥሩ ነው የሚያየው ወይም መልካም ወይም ጥሩ ነው የሚያየው ወይም መጥፎ ነው የሚያየው ማለት ነው ለዚህም ነው ከአዳም ጀምሮ እስከዛ ድረስ የተጻፉትን መጻሕፍት سنመረምርና سنመለከታቸው የተጻፉት በሰው ልጆች ስሜት ነው ለማለት እንዳመለከታቸው ሆነው የተጻፉት ናቸው እንግዲህ በዚህ ምድር ውስጥ ከአዳም ጀምሮ እስከዛ ድረስ የተጻፉትን መጻሕፍት سنመረምርና سنመለከታቸው አንድ መጻሕፍ ብቻ ነው ሁለቱንም ባንድ ላይ አርጎ የጻፈና ተጽፎም የምናገኘው ማለት ነው ይሄም 24ቱ የአይሁዳ መጻሕፍት ብቻ ነው ማለት ነው ምክንያቱም ይህ የአይሁዳውያን 24ቱ መጻሕፍት የተጻፉት በራሱ በዓለም ፈጣሪ ብቻ በመሆኑ ነው ሌሎቹ ከዚህ ውጪ ያሉት ግን በተለያዩ የሰው ሊቃውንቶች ባህል እምነት ፍልስፍና ወዘተ የመሳሰሉት ያሉ ሰዎች ናቸው የጻፉት ማለት ነው ስለዚህ እነዚህ ሁሉ መጻሕፍት سنመረምራቸው ሁለት ጎን ያላቸው አንደኛው በጥሩ ነገር አንደኛው ደግሞ በመጥፎ ነገር ማለት ነው ለምሳሌ አንድ ሰው ስለ አንድ ሰው ታሪክ ሲጽፍ ወይም ስለ አንድ መንግስት ወይም ስለ አካዮ ባህል ሁለት ሰዎችን በተቃራኒ አድርገና አንድን ታሪክ በተግባር የሚታየው ማለት ነው ሶስት አራቱን ሰዎች አድርገን እስኪ እንደገድ ዘግቡ ለምሳሌ ጋዜጠኞች ይሆናሉ ለምሳሌ አንዱ ከመንግስት ጋዜጠኛ አንዱ ከግል ጋዜጠኛ አንዱ ደግሞ ከበጎ አድራጎት ጋዜጠኛ እንግዲህ የተለያየ ነገር እንዴ አምስት የተለያየ ድርጅት የሚሰሩትን ጋዜጠኞች ሄዱና ይሄንን ነገር ዘግቡ ተብሎ ቢላኩ እና ያንን ዘገባ ሲያመጡ የሚያዩት ነገር የተለያየ ነው ማለት ነው ምክንያቱም አንድ ሰው ያ ድርጊት ሲፈጸም ጥሩም ሆነ መጥፎ ሲፈጸም አንደኛው በመልካም ይዘግባል አንደኛው ደግሞ በተቃራኒው አንደኛው ደግሞ በሌላ አይነት ሊዘግብ አይችልም መቼም በሁለቱም ሊዘግብ አይችልም ወይ በእሱን በሚደግፈው ነው እሱ በሚያው አመለካከት ነው ወይም ያኛው ሰው በሚያው አመለካከት ነው ማለት ነው በዚህ ምክንያት መጻሕፍት ሁሉ 100% እውነተኞች ለመሆናቸው እስካሁን ምንም ማረጋገጫ የለም አብዛኞቹ መጻሕፍት የተጻፉት በዚያ ህዝብ አመለካከት ወይም በዚያ ሰው አመለካከት ወይም በዚያ ባህል ወይም በዚያ መንግስት አመለካከት ናቸው ስለዚህ በሙሉ ከአዳም ጀምሮ እስከ ዛሬ የተጻፉት መጻሕፍት 100% እውነት ናቸው ብሎ ለመውሰድ እጅ በጣም ይከብዳል ማለት ነው ለዚህም ነው ይሄን ወደ ኋላ ሌላ ምርምር እንደወስና እንዳጠና ያደረገኝ ማለት ነው በዚህ ምክንያት ይሄንን አንድ ፈጣሪ የጻፈውን መጻሕፍት ብቻ እንማራለን ማለት ነው ከዚህ ጎን ለጎን ደግሞ ሌሎችን መጻሕፍት ምን አይነት ታማኝነት አላቸው የሚሉትንም እናያለን ማለት ነው እንግዲህ ምሁራን በሙሉ ይሄን ስምስ ስለሚሰሩት ስለሚሰሙት
በዚ ባንድ እናተኩራለን ማለት ነው። አዳም ጀምሮ እስከ ዛሬ የጻፉት መጻሕፍት ስንመረምራቸው ምን ማስረጃ ይሰጡናል? እንዴትስ 100% እናምናቸው እንችላለን? ምንስ ማረጋገጫና ማስረጃ አላቸው የሚል ነው ጥያቄው። እንግዲህ እነዚህን መልስ የሚመልሰው ካለ የዋለን ማለት ነው። እኛ አሁን ዛሬ የአይሁዳን አራቱ መጻሕፍት የተጻፉትን እና በዓለም ፈጣሪ የተጻፉትን እናያለን ማለት ነው። እንግዲህ ይህን የተጻፈው ራሱ የዓለም ፈጣሪ ነው ብለናል። እንግዲህ የዓለም ፈጣሪ እንግዲህ ታሪክ ሲጽፍ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ሁሉን ያውቃል ማለት ነው። ምን ነገር እንደሚፈጸም ምን ነገር እንደሚሆን ያውቃል ማለት ነው። ምክንያቱም ፈጣሪ ገደብ የለውም ማለት ነው። እኛ ገደብ ያለን የኛ ገደብ ማለት ነገ ራሱ ምን እንደሚሆን አናውቅም። የዓለም ፈጣሪ ግን ነገ ራሱ ምን እንደሚሆን አስቀድሞ ያውቃል። የዛሬ 1000 ዓመት በኋላም ምን እንደሚፈጠር እንደሚሆን ያውቃል ማለት ነው። ምክንያቱም እሱ ራሱ አስቀድሞ ያዘጋጀው ነገር ነው ማለት ነው። ስለዚህ ምን ማረው ይሄንን ነው። ስለዚህ በመቅደም እንጀምርና ባለፈው ማስተላልፍ ያለው ነገር ሆነ ግን ደግሞ መማሩ እጅግ በጣም ጥሩ ነው ማለት ነው። ባሮክ አታ አዶናይ אלוהינו מלך העולם שהכל נהיה בדברו. አንድ ሰው አንድ ነገር ለማወቅና ለመገንዘብ ከፈለገ ያንን ታሪክ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለውን ታሪክ በደንብ አድርጎ ከስር መሰረቱ መመርመርና ማወቅ እንዲሁም መረዳት አለበት ሲል ይቀጥላል። ይህንን የዓለም ህዝቦችና የእስራኤል ህዝብ ታሪክ እንድንማርና እንድናቆ ደግሞ በሙሴ ቶራ ውስጥ ተጽፎ ይገኛል። ይህም እንድንማር ታዘናል ማለት ነው። ዘዳግም 32 ቁጥር 8 ላይ ተጽፎ ይገኛል። እንደዚሁም ሁሉ እያንዳንዱ የሰው ልጅ መጠየቅና ማወቅ ያለበት ነገር የሚከተሉትን ነገሮች ነው። አንደኛ የዓለም ህዝብና የእስራኤል ህዝቦች ለምንና በምን አይነት ምክንያት ተለዩ ወይም ተለያዩ ብለን እንጠይቃለን። ይህም ጥያቄ የሚገኘው ዘዳግም 32 ቁጥር 8 ላይ ነው ማለት ነው። ሁለተኛ ጥያቄ ይሁዲዎች ከዓለም ህዝቦች ሁሉ ተለይተው እነሱ ብቻ ለምን ቅዱስ ህዝብ ሆኑ? ለምንስ ቅዱስ ህዝብ ሆነው በዓለም ፈጣሪ ዘንድ ተመረጡ ይለናል። ይህም ዘፍጥረት ምዕራፍ 18 ቁጥር 19 ላይ መልሱን ይሰጣል። ከዚያ ላይ መማር ይቻላል ማለት ነው። ሶስተኛ ቶራ ለእስራኤል ልጆች ብቻ ለምን ሊሰጣቸው ቻለ? ለምን ሌላው የዓለም ህዝብ አልተቀበለም? የሚል ጥያቄ ያመጣል። መልሱ ከዚሁ ላይ ይናገራል ማለት ነው። የእስራኤል ልጆች ቶራን የተቀበሉት እነሱ ራሳቸው ስለፈለጉ ነው። ለዓለም ህዝቦች ደግሞ ተቀበሉ ተብለው ተጠይቀው ነበረ። እነሱ ግን አንፈልግም፣ አይመጥነንም፣ እኛው ራሳችን በምናረገው ህግና ስርዓት እንመራለን፣ የፈጣሪ ህግና ስርዓት አያስፈልገንም በማለት ሳይቀበሉ ቀርተዋል ማለት ነው። በዚህ ምክንያት የዓለም ህዝቦችና የአይሁዳን ህዝቦች ህግና ስርዓቶች የተለያዩ ናቸው ማለት ነው። ይህ ማለት የአይሁዳን መመሪያ ህግና ስርዓት በዓለም ፈጣሪ የተረቀቀና የጸደቀ ነው ማለት ነው። ሌሎቹ የዓለም ህዝቦች ደግሞ በየጊዜው እንደ ሰዓቱ እንደ ጊዜው እንዳለው መንግስት እንዳለው ሃይማኖት በሙሉ የሚቀያየር ነው ማለት ነው። ይህም ሃይማኖቶችንም ጭምር ያጠቃልላል ማለት ነው። ከአይሁዳውያን በስተቀር ያሉት በሙሉ 90,000 ሃይማኖቶችም የተቋቋሙትና የተመሰረቱት በእያንዳንድ ግለሰብ ሰው ነው ማለት ነው። ስለዚህ የተረቀቀውን በሰዎች ነው፣ የተጻፈውን በሰዎች ነው ማለት ነው። ስለዚህ ከዓለም ሁሉ ህዝብ ልዩነት ያደርገናል።
ስለዚህ ይህ ቶራ ለእስራኤል ብቻ ለምን ሊሰጣቸው ቻለ? እነርሱም አልቀበሉ ስላሉ ነው ይላናል እንግዲህ ሌሎቹ ያለመዝሙች የሚለውና የመሳሰሉት ዋና ጥያቄዎች ሁሉ አንስቶ ወደ ላይ ሄዶ የታሪክን ስር መሰረት መማርና ማወቅ ግዴታ አለበት ማለት ነው። ምክንያቱም አንድ ሰው አንድ ነገር ለማወቅና በደንብ አድርጎ ሁሉን ነገር ከስር መሰረቱ ለመረዳት ከታሪኩ መጀመሪያ ጀምሮ ማጥናትና መመርመር አለበት ማለት ነው። ከዚያ በኋላ ለዚያ ለተመራመሪ ሰው ሁሉም ነገር ከመጀመሪያው ጀምሮ እስከ መጨረሻው ያለው ታሪክ ሁሉ ግልጽ ሆነለታል ማለት ነው። እንደሚታወቀው የአይሁዳውያን 24ቱ የታናህ መጽሐፍት በሙሉ የፈጣሪ ቃላቶችና ራሱ ያለን ፈጣሪ በነቢያቶችና በቅዱሳን ሰዎች አማካይነት በቀጥታ የተጻፈ መጽሐፍ መሆኑን ሁሉም ሰው ማወቅና መገንዘብ አለበት። ይህ ማለት ከዓለም ህዝቦች ግለሰብ ሰዎች ከጻፉት የታሪክ መጽሐፍ ሁሉ እጅግ በጣም የበለጠ ታማኝ መሆኑን ይታወቃል። ምክንያቱም የሰሩት መጥፎም ሆነ ጥሩም ነገር ሁሉ በአንድ ላይ ተጽፎ ይገኛል ማለት ነው። እንግዲህ እንደምናውቀው ከዚህ ላይ በዓለም ያሉት ከአዳም ጀምሮ እስከዛሬ ድረስ ያሉት መጻሕፍት ስንመረምራቸው ያጻጻፋቸው አይነት አንድ ሰው ሲጽፍ ስለ አንድ ነገር ሲጽፍ ሁሉ ነገር ጥሩ አርጎ ነው። ሁሉ ነገር በመልካም በሚዘጋጅ ነው። ሌላው ደግሞ ሲጽፍ ደግሞ በተቃራኒ ነው። መልካም ነገር አይጨምርም። ሁሉም ነገር ጥሩ መጥፎ እንደሆነ ነው። ስለዚህ ማለት ነው ስለዚያ ሰው ስለ ሲጽፍ ያ ሰው ጥሩ መጥፎ ነው ብሎ አይጽፍም። ለምሳሌ እንደምናውቀው አንዳንድ መንግስታት ወይም የመንግስት ጋዜጠኞች ስለሚሰሩበት መንግስት መጥፎ ነገር ይናገራሉ አይናገሩም? መቼም ይናገሩት ያ መንግስት ሲወድቅ ወይም ሲቀየር ብቻ ነው። ያኔ እንዴ ነበር ይባላሉ። ለምን ነው እንደዚህ የሚያደርጉት? አጀንዳ ይባላል። ይሄም እንደሚባለው ሳንሱር የሚባል ነገር አለ። ሳንሱር ማለት ያ ነገር ይቀረጻል፣ ከዚያ በኋላ ይቆራረጥና የሚገባው ነገር ይገባል፣ የማይገባው ደግሞ አይገባም ማለት ነው። በዚህ አይነት ነው ታሪክ የሚጻፈው። ዛሬም ድረስ መንግስታት የራሳቸው የግል ጋዜጠኛ አላቸው፣ የራሳቸው የሆነ የግል ታሪክ ጻፊ አላቸው። ስለዚህ ያንን ሰው ጥሩ አድርጎ የሰሩትን ጥሩ ስራ በሙሉ እንደዚህ ውብ የሆኑ መንግስት ደረጃ ሁሉ ነገር ይጻፍላቸው ማለት ነው። ሌሎች ደግሞ በተቃራኒ ነው የሚጽፉት ማለት ነው። ስለዚህ ተቃራኒ የሆነውን ጋዜጠኛ መንግስት አይዝም፣ ከሱ እንዲሰራም አይፈቅድለትም። ይህ ሁሉ ሰው ግልጽ መሆን አለበት። ይሄ በማንኛውም ነገር ማለት ነው። ሃይማኖትም ያው ነው። ሃይማኖትም ከሆነ ይሄ ትክክል ነው ብሎ ስለዚያ ብቻ ነው የሚናገር። በዚህ ምድር ብቸኛ ኦሪት የምትናገረው እያንዳንዱ ሰው የሰራውን ጥሩም ሆነ መጥፎ ነገር በአንድ አርጋ መጽሐፍ የጻፈችው ኦሪት ብቻ ነው ማለት ነው። አዳም ራሱ ጥሩና መጥፎ ጎንንም አብረ ጽፋለች። ከዚያም እነ ኖህም፣ ከዚያም በታሪክ አሁን ወደፊት በቀደም ተከተል የምናያቸው አሉ፣ እነ ሙሴም እነ አብርሃምም ኃጢአት እንደ ዳዊትም እነ ሰለሞንም ይጻፉ ነው። እነ ሰለሞን ጋዜጠኛ ቢኖር ስለ ሰለሞን መጥፎ ነገር አይጨምርም ነበር፣ ጥሩም ብቻ ነበር የሚጽፍ ማለት ነው። ነገር ግን የኦሪት መጽሐፍ ንጉሥ ሰለሞን በመጨረሻ ላይ ምንድን ነው የሚያለው? በፈጣሪ ዘንድ መጥፎ ነገር ሰራ በማለት ነው ታሪክ የሚደመድመው ማለት ነው። ይህም ማለት የግል ጋዜጠኛ የመንግስት የሰለሞን የግሉ ጋዜጠኛ ቢሆን ይህንን ሁሉ አያስገባው ነበር፣ ይፍቀውና ጥሩትን ብቻ ንጉሥ ሰለሞን ጥበበኛ ነው ሁሉ ነገር ብሎ ይጽፍ ነበር። ነገር ግን ይህ ታና በፈጣሪ የተጻፈ ስለሆነ ሁሉም ነገር ግልጽ ነው ማለት ነው። በዚህ ዓለም ህዝቦችና የአይሁድ ህዝብ ታሪክ በሚለው ትምህርታችን ውስጥ በዓለም ህዝቦች እና በአይሁድ ህዝብ መካከል ያለውን ታላቅ ልዩነት በደንብ አድርገን እንማራለን ማለት ነው። እናንተም ታውቃላችሁ፣ ሁላችሁ እናውቃለን። አንደኛ፣ ለመሆኑ ቶራ ማለት
ምን ማለት ነው? ቶራ ማለት እንግዲህ ኦሪት ማለት የሙሴ አምስቱ በር ኦሪት ማለት ነው። እንግዲህ ወደፊት በሚገልጸው ሁሉ 24ቱ መጽሐፍ ሁሉ ቶራ ይባላል። ቶራ ማለት የአምስቱ በር ኦሪት የሚባለው ነው። ቀጥተኛ ትርጉሙ ቶራ ማለት መመሪያ ወይም መሄጃ ወይም GPS ማለት ነው። ቀጥታ ሲተረጎም እንጂ መጽሐፍ ቅዱስ ማለት አይደለም። መጽሐፍ ቅዱስ ተብሎ ተርጉማል። ነገር ግን ያው ቅዱስ መጽሐፍ የሚለው ለአማርኛው ወይም ለግዕዙ አይመጥንም ማለት ነው። ወይም ለእንግሊዘኛው መጽሐፍ አይመጥንም ማለት ነው። መጽሐፍ ቅዱስ የሚለው ቃል የሚመጥነው በዕብራይስጡ ለተጻፉት 24ቱ የታናህ መጽሐፍት ቅዱስ ብቻ ነው ማለት ነው። ነገር ግን ቃሉን ራሱ በሌላ ሪዮት ዓለም ስለሳሉት ሰዎች ሊረዱት አልቻሉም። ስለዚህ መጽሐፍ ቅዱስ በአማርኛው ወይም በግዕዙ ይህ ቶራ ወይም የሙሴ ኦሪት አይባልም ማለት ነው። ምክንያቱም የሙሴ ኦሪትና ሌላው ትርጉም መጽሐፍ ሰማይና ምድር ነው። ምንም አይገናኝም። ሁለት ዓለም ማለት ነው። ሁለተኛ ሴፈር ቶራ ማለት ምን ማለት ነው? ሴፈር ቶራ የሚባላለ ይህ በእያንዳንዳችን አይሁዳን የጸሎት ቤት ውስጥ የምን በየሰንበትና ወይም ሰኞና ሐሙስ እያወጣን የምናነበው የኦሪት ጥቅል መጽሐፍ ነው። እሱ ሴፈር ቶራ ወይም የሙሴ መጽሐፍ ይባላል። ይህም አንድ በሙሉ በአንድ ብራና የተጻፈ ነው። እሱም አምስቱ ብሔረ ኦሪት ያለበት ሲሆን በእሱም 304805 ቃላቶች ብቻ አላቸው። እነሱ መጨመር መቀነስ አይቻልም። በዚያ ውስጥ ምዕራፍና ቁጥርም የለውም። ስለሱ ወደፊት ዝርዝር እንማራለን። የሙሴ ቶራ ምን እንደሆነ ቶራ ማለት የዓለም ፈጣሪ የጻፈበት የዚህ ዓለም መፍጠሪያ ዲዛይን ወይም ፕላንና እቅድ ያለበት ዶክመንት ማለት ነው። እንግዲህ እንደምናውቀው የዓለም የተፈጠረው በኦሪት ነው ማለት ነው። በሙሴ ኦሪት ነው የዓለም ሁሉ የተፈጠረው። የዓለም ፈጣሪ መጀመሪያ ፊደል ይፈጥራል። ፊደልን ከፈጠረ በኋላ እነዚህን 304805 ቃላቶችን ያዘጋጅና በእነዚህ ነው ዓለም ሁሉ በሙሉ የተፈጠረው። እኛ፣ እንስሳት፣ ከዋክብት፣ ጨረቃ በሙሉ ሁሉ የተፈጠረው በዚህ ነው ማለት ነው። ይህም ማለት እኛ ከመፈጠራችን በፊት ይሄ ሙሴ ኦሪት የጻፈው ሙሴ እኛ ዓለም ሁሉ ከመፈጠሩ በፊት ነው ማለት ነው። ለዚህም ነው ቶራ ካድማ ለወላም ምንለው። ስለዚህም ቶራ እንዴት እንደቀደመች ወደፊት ለብቻው ራሱን የቻለ ትምህርት እንማራለን። በጣም እጅግ ልዩ መረጃ አለ እንማራለን ማለት ነው። ይህም ማለት ቶራ ወይም የሙሴ ኦሪት ከዚህ ዓለም ሁሉ ፍጥረት በፊት እርሷ ቀድማ የተፈጠረች ናት ይላል የባቢሎን ታልሙድ ግማራ ፕሳኺን 54 ቁጥር 1 ላይ። እንዲሁም የባቢሎን ታልሙድ ግማራ ዝባኺን 116 ቁጥር 1 ላይ በዝርዝር ተጽፎ ይገኛል። ይህ ማለት የተሰወረ ወይም የተደበቀ ስውርና ድቅድቅ ጨለማ ማለት ነው ይለናል። በዚህ ዓለም ውስጥ ማለት የዓለም ነው የዓለም ራሱ ያለ ኦሪት ጨለማ ነው ማለት ነው። ምክንያቱም ምን ነገር እንደሆነ ማወቅ አንችልም። አንድ ሰው አይን ቢኖረውም መብራት ከሌለ ማየት አይችልም ማለት ነው። ስለዚህ የዓለም እንደዚህ ውስብስብ ያለ ዓለም ስለሆነ ግዴታ መመሪያ ያስፈልገዋል ማለት ነው። ስለዚህ ይህ መመሪያ የመጣው ለዚህ ዓለም ሁሉ ብርሃን ለመሆን ነው። ለዚህም ነው ቶራ ኦር ወይም ብርሃን ናት የምትባለው። በዚህ ዓለም ውስጥ እጅግ በጣም ብዙ አዋቂ የሆኑ ምሁራን ሰዎች አብረውን አሉ፣ ወደፊትም ይኖራሉ። እነዚህም ብልህና አዋቂ ምሁራን ሰዎች ደግሞ ስለ ዓለም አፈጣጠርና ዋና ዓላማው ምን አይነት እንደሆነ ለማወቅ ብዙ ምርምርና ጥረት ያደርጋሉ፣ እያደረጉም ይገኛሉ። ሆኖም ግን እስከ ዛሬ ድረስ የዚህን ዓለም ዋና ዓላማ እና ምክንያት ምን እንደሆነ ለማወቅ ቢጥሩም ሙሉ በሙሉ
المتو متو معناتنو لماوك አልቻሉም ለምን የሚለው ጥያቄ ይመጣል የእስራኤል ንጉስ የነበረው ጠቢው ሰለሞን ደግሞ እነዚህን ሞራን የሆኑ ሰዎች ምንም እንኳን ብዙ ቢመራመሩና ቢጥሩም የዚህን ዓለም ዋና ዓላማና ሚስጥር ግን ምንም አይነት ምን አይነት እንደሆነ ማወቅ አይችሉም በማለት አስቀድሞ ተናግሯል ይላል ኤት ኮል አሳ በይቶ ይና ምሳሌ 3 ቁጥር 11 ላይ በዝርዝር ተጽፎ ይገኛል ዛሬም ራሱ ብዙ ሞራን ሳይንቲስቶች አዳዲስ ነገሮችን እያገኙ ለህዝብ ዲስከቨር ያርጋሉ ወይም ይገልጣሉ ነገር ግን አሁንም እንዲሁ ነው ያለ ስለ ዓለም ስውር ሚስጥር ሁኔታም ስለ ዓለም ስውር ሚስጥር ሁኔታ ምን አይነት እንደሆነ ሙሉ በሙሉ ማወቅ አልቻሉም ወይም አይችሉም ይለናል ይህም መጽሐፈ መክብብ ምዕራፍ 8 ቁጥር 17 ላይ በዝርዝር ተጽፎ ይገኛል እንዲሁ የዓለም አጀማመርና የዓለም መጨረሻ ምን እንደሆነ የሰው ልጅ ፈጽሞ አያውቅም ሊያውቅም አይችልም የተወሰኑ ሞራን ሰዎች ስለ ዓለም ሁኔታ ትንሽ ነገሮችን እንኳን ቢያውቁም ገና ብዙ ያላወቋቸው ነገሮች አሉ ስለዚህ የዓለም ዛሬም ድረስ ያለው በማይፈታ የቅኔ ሚስጥር ውስጥ ነው ይለናል ያለም ፈጣሪ ለኛ ለስራጆች ብቻ ቶራን ሰጠን ቶራ ደግሞ ስለዚህ ዓለም ሰው እና ጥልቅ የሆነ ዋና ስውር ሚስጥር እንድናውቅ የተወሰኑ ነገሮችን በር ከፍቶልናል ይለናል ይህ ዓለም ሁሉ ፈጣሪ ሆኖ አንድ ብቻ እሱ ብቻ በዚህ ራሱ በፈጠረው ዓለም ውስጥ እንዴት አድርጎ እንደሚመራንና እንደሚያስተዳድረን በደንብ ለማወቅ ይችላል ይለናል ለመሆኑ ቶራ ስለምን አይነት ጉዳይ ነው በዝርዝር የምትናገረው በማለት ይጠይቃል አንደኛ ቶራ ስለ ዓለም አፈጣጠር ትናገራለች ሁለተኛ የዚህ ዓለም ዋና አፈጣጠር ዋና ዓላማውስ ሰውን ለመፍጠርና በዚህ ዓለም ወይም ምድር ውስጥ ለማስቀመጥ ነው ይለናል ሶስተኛ የሰው ልጅ እና ዋና ሚስጥሩ መልካምም ሆነ መጥፎ ነገሮችን ሁሉ በነፃ ምርጫ ራሱ በመፍጠሩ ብቻ ነው ይለናል አራተኛ የዓለም ፈጣሪ የፈጠራቸው ፍጥረታት ሁሉ ሰማይና ምድር ፀሐይና ጨረቃ ብርሃን እና ጨለማ ቀንና ሌሊት ወዘተ የመሳሰሉት ፍጥረታት ሁሉ ለሆቂያ ተባ ወይም ለተፈጥሮ ህግና ስርዓት ከተገዢዎች ናቸው ይለናል ይህ ማለት ነው በዚህ ምድር በሆቂያ ተባ ወይም በተፈጥሮ ህግና ስርዓት ነፃ ምርጫ የሚባል ነገር የለም ማለት ነው ለዚህም ነው ከሰው ልጅ ውጪ ለአሉት ፍጥረታት ሁሉ ነፃ ምርጫ የሌላቸው ነፃ ምርጫ ማለት ተቃራኒ ሲሆን ነው በተፈጥሮ ህግና ስርዓት የማይል ለዚህም ነው ሰው ነፃ ምርጫ ያለው እንግዲህ ሰው አፈጣጠሩ ስጋና ነፍስ አለው ስጋ በዚህ ምድር ባለው ተፈጥሮ ህግና ተባ ወይም የተፈጥሮ ህግና ስርዓት ተገዥ ነው ነፍስ ደግሞ ለመንፈሳዊ ዓለም ህግና ስርዓት ተገዥ ናት ስለዚህ የሁለቱ ህግና ስርዓት አይገናኝም ስለዚህ ሁለቱን እንዴት አድርገን አስማምተን ነው አብረው እንዲሄዱ የሚለውን ለማወቅ ያለ ቶራ መመሪያ በስተቀር ማንም ሊቅ ሊያውቅ አይችልም ማለት ነው ስለዚህ የፍጥረታትን ህግና ስርዓት ሲስተም በደንብ አድርጎ ያወቀና የተገነዘበ ሰው ፀሐይ በሚቀጥለው 100 አመት በስንት ሰዓት ወደ ምድር ወገብ ስር እንዴት እንደምትገባ ወይም እንዴት እንደምትጠልቅ የካልኩሌሽን ሂሳብ በማድረግ አስቀድሞ ሁሉን ነገር ማወቅ ይችላል ይለናል ስለዚህ በዚህ አይነት መንገድ የካልኩሌሽን ሂሳብ መሰረት የእያንዳንዱ ፍጥረታት የውቂያ ተባ ወይም የተፈጥሮ ህግና ስርዓት ሲስተም በደንብ አድርጎ ያወቀ ሰው ስለዚያ ነገር ማንነት ማወቅና መገንዘብ ይችላል ይለናል አንድ በደንብ የማይታወቅና እስከዛሬም ድረስ ሞራን ሰዎችን ሁሉ ግራ ያጋባ ያለው ነገር ለሰው ልጅ ብቻ ነፃ ምርጫ መሆኑ ነው ይለናል
አሁን ከላይ እንደገለጽኩት ነው ሰው ጥሩ ነገር መምረጥ ይችላል ወይም በተቃራኒው መጥፎ ነገር መምረጥ ይችላል ይህ የሰው ልጅ ነፃ ምርጫ ደግሞ በትክክል ምን አይነት እንደሆነና ሁሉም ሰዎች ምን ማለት እንደሆኑ ሊረዱት አልቻሉም ለምን ይህም ሁነገር ሁለት አይነት ጥያቄዎችን ያስነሳል አንደኛው ጥያቄ ዓለምን ሁሉ የሚመረው ማን ነው ሁለተኛው ጥያቄ ደግሞ ዓለምን ሁሉ በዋና መሪነት የሚመረው ፈጣሪ ነው ወይስ ሰው ነው የሚለው ጥያቄ ነው ዝለይ ሁሉም ሰው እስታክ ያረጋ ማለት ነው እንግዲህ ዋናው ፈተና ዝለይ የሰው ልጅ ዋና ፈተና እዚህ ላይ ነው ይሄ ማለት ነው ፈጣሪ ማን ነው ፈጣሪ ነው ወይስ ሰው ነው ማለት ነው ፈጣሪ ነው ካልኩኝ እኔ እሱን ህግና ስርዓት መስማትና ማድረግ አለብኝ ማለት ነው እኔ ፈጣሪ ነኝ ራሴ ካልኩኝ ራሴ የማወጣው በየሳውት ለኔ የሚስማማኝ ህግና ስርዓት ያወጣ ነው ራና ማለት ነው በዚህ ምክንያት ያለም ህዝብና የእስራኤል ልጆች ልዩነት አላቸው አይወደዋን ለራሳቸው ህግና ስርዓት ማውጣት አይችሉም ሊያወጡም አይችሉም እስካሁን ድረስም አውጣውቁም ለ3332 አመታት ያህል በፈጣሪ ህግና ስርዓት ብቻ ነው የሚኖሩ ማለት ነው ሌላው ያለም ህዝብ ግን በየጊዜው የሚያወጣው ህግና ስርዓት አለ ያውም ዛሬ ራሱ መዲናት እስራኤል ከተቋቋመች በኋላ በአለም ዙሪያ በተለያየ ዩኒቨርሲቲዎች የተማሩ ሰዎች ህግና ስርዓት ያወጡ ያው ዛሬ እስራኤል ነገር የሚያስተዳድሩት ይሄ ነው ይህም ህግ በየሶስት አመቱ የሚቀያየር ህግና ስርዓት ነው ልክ እንደ ሲስተም ማለት ነው ለምንድን ነው የሰዎች ሐሳብ ስሜት ስለሆነ ስሜታቸው እንደዚያ ሲሰማቸው ያን ነገር ይቀይሩታል ማለት ነው ቶራ ግን ስሜት ሳይሆን ኢንተለጀንት ናት ስለዚህ ሰዎች ራሳቸው በራሳቸው የሚያወጡት ህግ የስሜት ህግ ነው ማለት ነው በዚህ ጉዳይ ሌላቀን በዚህ ጉዳይ እንመራለን የዓለም ህዝቦችን ህግና የአይሁዳውያን ህግና ስራ ሲስተም በሚድረስ ሌላ ትምርት ይኖራል ብቻ ራስን የቻለ ማለት ነው ህጎች በሙሉ እንዴት እንደሚፈበረኩና እንዴት እንደ ህግ እንደሚወጡ እንመራለን ይሄም እጅግ በጣም የሚገርም ትምህርት አለ ማለት ነው ስለዚህ የዓለም ፈጣሪ ይህን ዓለም የፈጠረው በብዙ አማራጮች ወይም ፖቴንሻል ነው ማለት ነው ሰዎች የፈለጉትን ነገር በነፃ ምርጫቸው ልክ እንደ በነፃ ምርጫቸውን ልክና መጠን መሰረት ቢመርጡ ኑሮ ህይወታቸው ሁሉ እጅግ በጣም የተለየ ጥሩ ይሆን ነበር ይለናል ነፃ ምርጫ ሲባል ደግሞ ልክ እንደ መንጃ ፈቃድ የንግድ ፈቃድ ወዘተ እንደ መሳሰሉት አይነቶች ሁሉ መብትና ግዴታ አለው በዚያ በተቀመጠው ፎርም መሰረት የነፃ ምርጫ ፈቃድ መርጠው መብትና ግዴታቸውን በደንብ አውቀው ያደርጋሉ ማለት ነው ምክንያቱም ነፃ ምርጫ ሲባል ያለ መብትና ግዴታ ፈጽሞ ሊኖር አይችልም በዚህ በፈጣሪ ፎርም መሰረት ደግሞ ራሱ ያለን ፈጣሪ እውነትና ውሸት ጥሩና መጥፎ ምን አይነት ነገሮች እንደሆኑ ለይቶ መርጦ ሰጥቶናል ይለናል ወበኻርታ በኻይም ይለና ዘዳግም ምዕራፍ 30 ቁጥር 19 ላይ በዝርዝር ተጽፎ ይገኛል በተጨማሪም ያለን ፈጣሪ እንዲህ አለን እናንተ በሚትፈልጉት መንገድ ሁሉ መርጣችሁ መሄድ ትችላላችሁ ነገር ግን ያ እናንተ መርጣችሁ ያደረጋችሁት ነገር ሁሉ በመጨረሻ ጥሩም ሆነ መጥፎ ውጤት አለው በማለት አስተንቆ ነግሮናል ዘፍጥረት ምዕራፍ 2 ቁጥር 16 እና ዘዳግም ምዕራፍ 30 ቁጥር 19 ላይ በዝርዝር ተጽፎ ይገኛል ማለት ነው ስለዚህ እኛ የሰው ልጆች በሙሉ ፈጣሪ ያለን እውነት ይሁነት ነው ይህ ደግሞ ውሸት ነው ይህ ነገር ደግሞ ጥሩ ነው ይህ ነገር ደግሞ መጥፎ ነው ያለንን ነገር ሁሉ ተምረንና ለይተን ካወቅን በኋላ በተሰጠን ነፃ ምርጫ መሰረት መብታችን ተጠቅመን አንዱን ብቻ መርጠን እናደርጋለን ማለት ነው ስለዚህ ይህ የሰው ልጆች ሁሉ ነፃ ምርጫ ይባላል በዚህ ምክንያት ነው ቶራ ራሷ ለ2488 አመታት ያህል
የሰው ልጆች በተሰጣቸው ነፃ ምርጫ ፈቃድ መት መብትና መስረት ተጠቅመው ጥሩና መጥፎ ነገሮችን ለይተው በራሳቸው መብትና ግዴታ መርጠው ያደረጉትን ነገሮች ብቻ ቶራ ይጻፈቻቸው። ከዚህ ላይ ሌላ ትልቅ ነገር ይገልጽልና ማለት ነው። ይህ ማለት ይህች ቶራ የተጻፈችው ከአዳም ጀምሮ እስከ አምስቱ ብሔረ ኦሪት የተጻፈው ለ2488 ዓመታት ያህል ሰዎች መርጠው ያደረጉትን ነገር ነው። ይህ ማለት ጥሩም ሆነ መጥፎ ነገር መርጠው ካደረጉ በኋላ የተጻፈውን ነገር ኦሪት ጻፈችው ማለት ነው። ከዚያን ጊዜ ጀምሮ እስከ ድረስ ደግሞ የተለያዩ የተናህ መጽሐፍት ደግሞ ሰዎች ምን ማድረግ እንዳለብንና በነቢያቶች በክቱቢ የተጻፉ ነገሮች አሉ። ስለዚህ ይህ ነፃ ምርጫ ይባላል ማለት ነው። ስለዚህ ይህን ክፍል 2ን ወይም ክፍል 3ን ወደሚቀጥለው እናደርጋለን። ከዚህ ላይ ቶራ እንዴት እንደተጻፈ በሚርስ ይቀርታ ለሚቀጥለው ትምህርታችን እንመራለን። ለዛሬው ትምህርታችን ከዚህ ላይ ያበቃል። እጅግ በጣም ልዩ ትምህርት ስለሆነ ሁላችን መስመትና ሌሎችን ደግሞ ላልሰሙት እንዲያውቁና እንዲረዱ ማወቅ ማስደረግ አለብን ማለት ነው። ምክንያቱም የኛ ዓላማ ሁሉም ሰዎች እንዲያውቁ እንዲጠይቁ አንድ እውነት ብቻ መኖርን በተለያየ ጥያቄዎች እንዲያነሱና እንዲነጋገሩ ነው። ስለዚህ ማንኛውም ጥያቄ ያላችሁ ጥያቄዎችን ታቀርቡትና እኔ ማውቀውን እየመለሳለሁ። እኔ ማላውቀው ደግሞ አንብቤም ሆነ ወይም ከመምህራኖች ጠይቄ መልሱን ለእናንተ አቀርባለሁ ማለት ነው። ስለአዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን።